Yeneta Bet. በቤቱ ውስጥ ተጫወተ ዮዮ ሌላም የአእምሮ ጨዋታ አለኝ ቢሉ ውሃ ፈሳሽ እጅ ሳሙና መቀስና የውሃ ፕላስቲክ ይዞ መጣ የውሃ ሳሙናውን በብርጭቆ ባለው ውሃ ውስጥ ጨመረውና አማሰለው የውሃ ፕላስቲኩን ደግሞ በመቀስ ከታች በኩል ቆረጠው ብርጭቆ ውስጥ ያለውን አረፋ በጠረጴዛው ላይ አፈሰሰውና አማሰለው ከዚያም ዮዮ በስትንፋሱ ወደ ውጭ ሲተነፍስ አረፋ መስራት ጀመረ አሃ ለካ አረፋ በቀላሉ እንዲህ መስራትና በአረፋ መጫወት እንችላለን ያ አረፋው አፋችን ውስጥ እንዳይገባ አይናችንን እንዳያቃጥለን መጠንቀቅ አለብን ከወላጆቻችን ጋር ወይም ትልቅ ሰው አጠገባችን መኖር አለበት አለዩ በአረፋው ተጫውቶ ሲያበቃ ወደ ጓዳ ገብቶ አንድ ዕቃ ይዞ መጣ በእንጨት የተሰሩ የተለያዩ ቅርጻ ቅርጾችን እያወጣ በጠረጴዛው ላይ ደረደረ እንጨቶቹን እየገጣጠመ የቀላል ባቡር መንገድ እየሰራ ነው
የባቡር መንገድ ሐዲድ ይባላል። ዮዮ ባቡሩን በሰራው የባቡር ሐዲድ ላይ መንዳት ጀመረ። ዮዮ በባቡሩ ሐዲዱ ዙሪያ ትልቅ ከተማ መስራት ፈለገ። ስለዚህ ፎቅ ቤቶች፣ ቪላ ቤቶች መገንባት ጀመረ። ቤቶቹን ገንብቶ ሲጨርስ የመኪና መንገድ አዘጋጀ። መኪናውን እየነዳ በድልድይ ስር አልፎ ወደ ቤቱ ገባ። በዮዮ መንደር የተለያዩ አበቦችና ዛፎች ይገኛሉ። ዮዮ አረንጓዴ አካባቢ ይወዳል። እጽዋትን መንከባከብ ደስ ይለዋል። ዮዮ በመንደሩ ቀላል ባቡሩን እየነዳ ነው። በዮዮ መንደር የሚኖሩ ሰዎች በቀላል ባቡሩ የፈለጉበት ደርሰው ይመጣሉ። ዮዮ በሰራው መንደር እጅግ ተደሰተ። የዮዮ መንደር አሁን የመጨረሻ ሌላ ጨዋታ አለኝ። እሱን ተጫውቼ ሳበቃ እረፍት አደርጋለሁ ብሎ ጠረጴዛውን አጸዳ። ዕቃውን ወደ ነበረበት መላለሰ። የመጨረሻ ጨዋታ ምን ይሆን? ዮዮ ትልቅ ፌስታልና የፕላስቲክ ሳጥን ይዞ መጣ። ኳሶቹን በመሬት ላይ መደርደር ጀመረ። ዮዮ ምን ሊያደርግ ነው? አሁን የምንሰራው የስፖርት ጨዋታ ነው። መሬት ላይ ተኛና በእግሬ ኳሱን ይዤ በፕላስቲክ ሳጥን ውስጥ ማስቀመጥ አለብኝ። ዮዮ የመጀመሪያውን ኳስ በእግሩ አንስቶ ወደ ላይ ወረወረው። ኳሱ በፕላስቲክ ሳጥን ውስጥ ገባ። ዮዮ ደስ አለው። እንደገና ዮዮ ኳሱን አንስቶ ወረወረ። ሳተው፣ አልገባም። ዮዮ ኳሶቹን በእግሩ እያነሳ በፕላስቲክ ሳጥን ውስጥ እየከተተ እየሳተ እንደገና እየሞከረ ሲስት እየተናደደ ሲያስገባ ደስ እያለው ተስፋ ሳይቆርጥ ደጋግሞ እየሞከረ ጨዋታውን ቀጠለ። ዮዮ የመጨረሻውን ኳስ አነሳ። አሁን መሳት የለብኝም አለና የመጨረሻውን ኳስ በእግሩ ወረወረው። ኳሱም በፕላስቲክ ሳጥን ውስጥ ገባ። ዮዮ እጅግ ደስ አለው።
ዮዮ የመጨረሻውን ኳስ በማስገባቱ ተደሰተ። ኳሶቹን ወደ ላይ የወረወረ ጨፈረ። ዮዮ በቤት ውስጥ ጥሩ ቀን አሳለፈ። ዮዮ ኳሶቹን ከመሬት ላይ ሰብስቦ በላስቲክ ውስጥ አስገብቶ ደህና ሁኑ ብሎ ተሰናበተ። እናመሰግናለን ዮዮ። ጥሩ ቀን በቤታችን እንዴት ማሳለፍ እንደምንችል ስለነገርከን እናመሰግናለን። ደህና ሁኑ ዮዮ። ደህና ሁኑ። የኔታ ቤት